ሰላም እንደምናላችሁ እዚህ ቻናል አዲስ ሆናችሁ አሲት ከበደ ባላለሁ በዚህ ቻናል ስለ ጤናማ የኑሮ ዘይቤዎችና መላዎች እንዲሁም ስለ ተለያዩ የማህበራዊ ጉዳዮች አቀርባለሁ ዛሬ እጅግ በጣም ተወዳጅና ጤናማ ስለሆነ ዘይት ይዤላችሁ ቀርቤያለሁ ስለ የወይራ ዘይት ወይም ኦሊቭ ኦይል ይዤላችሁ ቀርቤያለሁኝ ኦሊቭ ኦይል በጣም ተወዳጅና ጤናማ ዘይት ነው ነገር ግን ወደ ማርኬቲንግ ስንመጣ ደግሞ በጣም ብዙ አይነቶች አሉ። ማስተሻሸግ ላይቸው ላይ ባለው ኢንፎርሜሽን በጣም ብዙ አይነቶች አሉ። ብዙ ፍራውድ ብዙ ማታለል ያለበትም ደግሞ የዘይት አይነት ነው። እና እንዴት ነው ትክክለኛውን የወይራ ዘይት ከገበያ ላይ ማግኘት የምንችል? ትክክለኛውን ጥቅሙን ማግኘት የምንችል የሚለውን አብረና ያለን አብራችሁ ይቆዩ። ኦሊቭ ኦይል እንደምታወቀው በጣም ጤናማ የሆነ ዘይት ነው። ኦሊቭ ኦይልን በመግባችን በቂ በሆነ መንገድ ስንጠቀም ብዙ የጤና ጠቀሜታዎችን እናገኛለን። ሞኖ አንሳቹሬትድ ፋት በውስጡ ስላለው ወይም ከማይረጉት የጥሩ የሆኑ የዘይት አይነቶች ስለሚመደብ ኦሊቭ ኦይልን ስንመገብ ጥሩ የሆነ ጤናማ የሆነ የደም ዝውውር ይኖረናል። ይህም ደግሞ ተያይዞ ለልባችን በጣም ጤናማ ልብ እንዲኖረን ይረዳናል ማለት ነው። ከዚህም በተጨማሪ በፖሊፌኖልስ የበለጸገ ስለሆነ ወይም በአንቲ ኦክሲዳንትስ የበለጸገ ስለሆነ መርዛማ ነገሮችን ከሰውነታችን ያስወግድልናል። ይህም ደግሞ ሰውነታችን ካንሰርን ቀድሞ እንዲከላከል ያደርጋል። የጡት ካንሰርን ጨምሮ ብዙ አይነት ካንሰሮችን ይከላከልልናል። እንዲሁም ደግሞ ከእድሜ ጋር የሚመጣ የአልዛይመር በሽታን የመርሳት በሽታን ይከላከልልናል። ሌላም ደግሞ ጠቀሜታ አለው። እንደዚሁ በደማችን ውስጥ ስኳር መጠን የተስተካከለ የስኳር መጠን እንዲኖረን የኢንሱሊን ሴንሲቲቪቲ ይጨምራል። ስለዚህ የተሻለ የስኳር የተስተካከለ መጠን እንዲኖረን በደማችን ውስጥ ይረዳል ማለት ነው። ነገር ግን ኦሊቭ ኦይልን ደግሞ ገበያ ላይ ሄደን ስናየው አይነቱ ብዙ ነው። ማርኬቱ ማታለልም አለው እና እንዴት አድርገን ነው ትክክለኛውን የምንገዛው? በቤት ውስጥስ እንዴት አድርገን ብናስቀምጠው ነው ጥሩ የሚሆነው የሚለውን ነገር አብረን እናያለን። እንግዲህ ለምሳሌ እንዲሆኑ የተወሰኑ ኦሊቭ ኦይሎች እዚህ አሉኝ። እነዚህ ዘይቶች ስናይ ምንድን ነው የመጀመሪያው? ኦሊቭ ኦይል አሁን ኦሊቭ ኦይል ነው የሚለው። ኦሊቭ ኦይል እና ኤክስትራ ቨርጅን ኦሊቭ ኦይል ይላል ይሄኛው። እነዚህ ሁለቱን ነው የምናወዳድረው። ምንድን ነው መሰረታዊ ልዩነታቸው? መሰረታዊ ልዩነታቸው ጋር ስንመጣ ይሄኛው ኤክስትራ ቨርጅን ኦሊቭ ኦይል የመጀመሪያው ውጤት ነው ወይም ደግሞ ጀስት እንደ ፍሩት ጁስ መጀመሪያ ከኦሊቭ ፍሬ የተጨመቀ ምንም አይነት ሂት ትሪትመንት የሌለው ወይ ምንም በምንም አይነት የኬሚካል ፕሮሰስ ያላለፈ ጀስት ከማንኛውም ፍሩት እንደምናገኘው ንጹህ የሆነ የኦሊቭ ፍሩት ጁስ ነው። ዘይቱ በቀጥታ ከዛ ላይ ይወጣ ማለት ነው። እዚህ ነው ስንመጣ ኦሊቭ ኦይል ከሆነ ኤክስትራ ቨርጅን ካላለ ጀስት ኦሊቭ ኦይል ከሆነ እዚህኛው ላይ ሂት ትሪትመንት አለ፣ እንደ አስፈላጊነቱም ኬሚካል ትሪትመንት አለ። ስለዚህ በዚህ በሂት ትሪትመንት ጊዜ ይሄኛው የያዘውን ሙሉ የጤና ጠቀሜታ ይሄኛው የለው። በሁለቱ ውስጥ ሞኖ አንሳቹሬትድ ፋት ያለው ወይም የማይረጋ ዘይት ያለውን ፕሮፐርቲ ሁለቱም አላቸው። ነገር ግን ፖሊፌኖልስ ያልናቸው ወይም አንቲኦክሲዳንት እነዚህ በሽታ ለመከላከል ብለን የጠቀስናቸውን ነገሮች ይሄ የለው። ነገር ግን አሁን ደግሞ እንደገና ማርኬቱ ጋር ስንመጣ በኤክስትራ ቨርጅን ኦይል ስም ደግሞ ብዙ ኤክስትራ ቨርጅን ኦይሎች አሉና የትኛው ትክክል እንደሆነ በጣም አስቸጋሪ ነው። ይሄም ለምሳሌ ኤክስትራ ቨርጅን ኦይል ይላል፣ ይሄም ኤክስትራ ቨርጅን ኦይል ይላል። ዋጋቸውም ደግሞ በጣም የተለያየ ነው። ለምሳሌ ይሄኛው በሊትር 20 ዩሮ ነው፣ ይሄኛው በሊትር 8 ዩሮ ነው።
የግማሽ ሊትር ነው 4 ኪሎ ነው እና ይሄም ራሱ የሚናገረው ነገር አለ ዋጋቸው ራሱ አምራቾቹ የዚህ የኤክስትራ ቨርጂን ኦይል አምራቾች እንደሚሉት ምንም ያህል ቢረክስ አንድ ሊትር የኤክስትራ ቨርጂን ኦይል ከ15 ዩሮ በላይ ነው ሊሆን የሚችለው ነው ማለት ትክክለኛ ዋጋ እንግዲህ እነሱ ከሚያወጡበት ልፋት አንጻር ማለት ነው እና ዋጋውም የሚለው ነገር አለ ግን ደግሞ ዋጋውንም ተማምነን እሱ ማስተማመኛ ስለማይሆን ስቲል አሁን ይሄንን የገዛሁት ይሄ ከኖርማል ሱፐርማርኬት ላይ የተገዛው በጣም ብዙ አለ ኤክስትራ ቨርጂን ኦይል የሚለው ኖርማል ሱፐርማርኬት ውስጥ ይሄ ከስፔሻል ሱቆች የባዮ ሹቆች ፍሬሽ ዘይቶች ፍሬሽ ነገሮች ቴስት ያደርጋችሁ የምትገዙበት በሰው ሪኮመንዴሽን የገዛሁት ይሄኛው እና ቼክ እናደርጋለን እንግዲህ ሌላ ቼክ ማድረጊያው ደግሞ በማሽተትና በመቅመስ ነው ቼክ እናደርገው ማለት ነው ስለዚህ እነዚህ ሁለቱን እናወዳደራለን ሁለቱም ኤክስትራ ቨርጂን ነው የሚሉት ነገር ግን እስቲ በጣም ደግሞ እናያቸዋለን ማለት ነው በሽታም ማየት እንችላለን በጣም ደስ የሚል የሳር ሽታ አይነት ነው ያለው ፍሬሽ ጁስ አይነት ሽታ ነው ያለው ይሄ የዘይት ሽታ የለመድ ነው የዘይት ሽታ እና የኦሊቭ ኦይል ሽታ ምናቀው የኦሊቭ ኦይል ሽታ እና የዘይት ሽታ አንድ ላይ ሚክስድ ነው እንጂ የሆነ እንደ ፍሩትስ ነገር አይሸታችሁም ይሄ ጀስት በቃ እንደ ዲት በላችሁ እንደ ፍሩት ሽታ አለ የቅጠል ሽታ ነገር በቃ እንደዛ አይነት ሽታ አለው ይሄኛው ከዛ እንግዲህ ሁለት ይሄ ነው አንዱ ቴስት ያው ቴስት ከማድረግ እነዚህ ነገሮች መልመድ እንችላለን ማወዳደር እንችላለን ሌላኛው ስንቀምሰው ደግሞ ስንቀምሰው ይሄ እነዚህ ፖሊፌናልስ አንቲኦክሲዳንቱ ፊል እናደርገዋለን እዚህ ጋር እና እዚህ ደግሞ ቀምሰን እናየዋለን ትክክለኛው ከሆነ የማቃጠል ስሜት የሆነ የፍሩቲ ነገር የማይጎመዝዝ ጣዕም አለ እንግዲህ ዛሬ ዘይት ልንጠጣ ነው የሆነ የማቃጠል ስሜት ይሰማችኋል የአንቲኦክሲዳንቱ በደንብ ፊልት አድርጉታላችሁ እስቲ እኛውን ደግሞ እናየዋለን ይጎመዝዛል በእውነት በጣም የሚጎመዝዝ ከባድ የሆነ ጣዕም ነው ያለው ይሄኛው እና አንዱ የምንለይበት በዚህ ነው አሲዲክ ሌቭሉ ከፍተኛ ነው ማለት ነው ኦክሲዳይዝ የተወሰነም አድርጎ ሊሆን ይችላል ኦልሬዲ በፕሮሰሱ እንግዲህ ያው አስቸጋሪ ነው ማርኬቲንግ ላይ ያለው ነገር ብራንድ እያወዳደርኩ እንዳይሆን እንግዲህ ብራንዱ እነሱ አስተማምነው ጽፈውታል እኛ ደግሞ ቴስት አድርገን እንገዛለን በጣም አስቸጋሪ ስለሆነ ማርኬቲንጉ ማለት ነው እና ይሄ ነው በጣም ፍሩቲ የሆነ ምንም አይነት የመጎምዘዝ ቴስት የሌለው ደስ የሚል እና የማቃጠል ስሜት ብቻ ይሰማችኋል ትንሽ እና እሱ ነው ተፈላጊው እና ጤናማው ፓርቱ ይጎመዝዛል የማቃጠል ስሜት የለውም ደስ የሚል ቃና የለውም
እንግዲህ እኔ ሁለቱን ሳወዳደር ይሄ ነው እንደቆጡ ከባዮ ሾፕ ነው የገዛሁት። በጣም አስተማማኝ ከሆነ ቦታ ላይ ነው የገዛሁት። ኤኒ ሱፐርማርኬት ነው ይሄ የገዛሁት። ይሄ ነው አንዱ በቤታችን ልናረጋግጥ የምንችልበት መንገድ። ሌላ የምናየው አስተሻሸግ ነው። አስተሻሸግ ላይ ስንመጣ ለምሳሌ ይሄ ኤክስትራ ቨርጅን ኦይል ይላል። ብራንዱላ ዞሮና የታሸገው ግን እንደዚህ ትራንስፓረንት በሆነ እቃ ነው የታሸገው። እንደዚህ መሆን የለበት። ኦሊቭ ኦይል አንዱ ልንጠነቀቅለት የሚገባው ከላይት ነው። ሁለት ነገሮችን አይፈልግም፣ ላይት እና ሂትን አይፈልግም። እና ይሄ ዘይቱ ኦክሲዳይዝድ ይሆናል። ስለዚህ የጤና ጠቀሜታውን ኦልሬዲ ያጣል። እና ስንገዛ ቢያንስ እንደዚህ ላይት ግሪን የሆኑ ላይት የማያሳልፉ እንደዚህ ዳርክ ግሪን በሆነ እቃ ቢቻል ደግሞ ከተገኘ እንደዚህ ይሁን። ኦልሞስት ብላክ ነው፣ በጣም አሪፍ ነው። የታሸገው እንደዚህ ላይት በማያሳልፍ ኦልሞስት ዳርክ ግሪን በሆኑ ማሸጊያዎች ደግሞ ከተገኘ ዘ ቤስት ነው ማለት ነው። ስለዚህ ይሄን እንጠነቀቃለን። እንግዲህ ሌላው የምናየው ዴቱ ነው። በእርግጥ ኦሊቭ ኦይል ሲቀመጥ ይዛና ለኛ ለጤና ጎጂ አይሆን፣ የጤና ጉዳት አያመጣብን። ነገር ግን ከሱ ምናገኘውን እናጣለን እንጂ ከሁለት አመት በላይ የሚቀመጥ ኦሊቭ ኦይል የጤና ጉዳት አያመጣም ነው የሚሉት ጥናቶቹ። ምናገኘውን ግን ቶታሊ ሚስ እናደርጋለን። ይሄ አለው ኢንድ ዴት አለው፣ የተመረተበት ሳይሆን ያለቀበት ኢንድ ዴት አለው። አትሊስት ይሻላል ይሄ ነው። ይሄ በጣም አሪፍ ነው። የተመረተበትም ቀን የሚያልቅበትም ቀን አለው። ስለዚህ ቦሮድለስ ያለበትን ሁኔታ መገመት እንችላለን ማለት ነው። ስለዚህ ዘሞር ወደ የተሻሉ ሱቆች ስንሄድ የተሻለ ለጤና ጠቀሜታ ያለው ኦሊቭ ኦይል እናገኛለን። እንግዲህ ይህንን ሁሉ የምንለው ከምግብ ጠቀሜታው ባለፈ በጣም ስፔሻሉን ኦሊቭ ኦይልን የወይራ ዘይት ያደረገው ተወዳጅ ያደረገው ተፈላጊ ያደረገው የጤና ጥቅሙ ስለሆነ ጤናው ላይ ስለማተኩር እንደ ሜዲሲን ነው ነገሩን በደንብ ለማየት የሞከርኩት ለዛ ነው። ምክንያቱም ኦልሞስት ሜዲሲን ስለሆነ ከጣሙም ከተወዳጁም ጣምነቱ ባለፈ ልንጠነቀቅለት ይገባል። ለምን አለበለዚያ ገንዘባችንን ነው ሉዝ ብናደርገው። ኦሊቭ ኦይል ገዝተን በውድ ገዝተን ከኖርማል ዘይት አንጻር ስናየው ውድ ነው ዋጋ። ያንን ማናገኝ ከሆነ ጀስት ገንዘባችንን እየጣልን ነው ማለት ነው። ስለዚህ እነዚህን ጥንቃቄዎች እናደርጋለን። እና ሌላ ምንድን ነው እዚህ ጋር እንዲት የምሰጣችሁ ኦሊቭ ኦይል ከተከፈተ በኋላ አንዴ ኦክሲጅን ከገባው በኋላ ደግሞ ብዙ ሉዝ ስለሚያደርግ ብንችል የፍጆታችንን ያክል ብንገዛ፣ ለምሳሌ ፍጆታ ይሄ ከሆነ በወር ይሄን አንዴ ከፍተነው ከአንድ ወር እስከ ሁለት ወር ነው ቤስት ጊዜ የሚባለው እንጂ አንዴ ከፍተነው ሶስት ወር አራት ወር ብንጠቀምበት ጀስት ኖርማል ዘይት እየሆነ እየጎመዘዘ ነው የሚሄደው። ቶታሊም ደግሞ ሉዝ ያደርጋል ጠቀሜታዎቹን፣ የጤና ጠቀሜታዎቹን። ስለዚህ እንደ ፍጆታችን ይሄ ከሆነ ይሄ፣ ፍጆታችን ይሄ ከሆነ ይሄ ብንገዛ አንዱ ቲፕ እሱ ነው። እዚህ ሲያልቅ ደግሞ ሌላ እንገዛለን ማለት ነው። ይሄ እንግዲህ የኔ ምክር ነው። እንግዲህ አንደኛ ደረጃ የሆነውን ኤክስትራ ቨርጅን ኦሊቭ ኦይል ስንጠቀም ማድረግ የሚገባን ጥንቃቄ ምንድን ነው? ማብሰል የለብንም። ካበሰል ነው በሙቀት ውስጥ እጅግ ጠቃሚ ያልናቸውን የጤና ጠቀሜታዎቹን ያጣል። ስለዚህ ስንመገብ በሰላጣችን ላይ የጨመርን ወይም ከፈለግን በዳቦ ብቻ በማንኛውም ምግባችን ውስጥ ከፈለግነው ደግሞ ምግቡ ከተበሰለ በኋላ ስናቀርብ ከላይ ሾርባችንም ላይ ከላይ ብናደርገው ወይም ማንኛውም ምግብ ላይ ከላይ ጨምረን ብንመገብ እጅግ መልካም መዓዛ ነው ያለው። ያው በሰላጣችን ላይ ያለውን መዓዛ ነው ያለው እንጂ ምንም አይነት ያልበሰለ ዘይት የሚል ጣዕም ለምግባችን አይሰጥብንም። ይሄውና የመጨረሻው እንግዲህ ቤታችን ውስጥ ደግሞ ስናስቀምጥ እንዴት እናስቀምጠው ነው? ቤታችን ስናስቀምጥ ያው ከሙቀት እነዚህን የጤና ጠቀሜታዎቹን ስለሚያሳጣን ከስቶቭ አጠገብ
ማድረግ የለብንም ከስቶፕ ራቅ ያለ ቦታ ላይ እንዲሁም ብርሃንም ደግሞ እንደዚሁ ኦክሲዳይዝ ስለማያደርገው ብርሃንም ስለማይፈልግ ከብርሃን ራቅ ያለ መስኮት ጋር ምናምን በጣም ለብርሃን የተጋለጠ ቦታ ላይ አለማድረግ ወደ ውስጥ ማድረግ ማለት ነው። እነዚህን ተነጋገሮች ብናደርግ የተሻለ የጤና ጠቀሜታ የጤና ጠቀሜታ ብቻ ደግሞ ሳይሆን በጣም ቆንጆ በሳላዳችንም ላይ በምግባችንም ላይ የምንወደው ጎምዛዛ ነገር የሌለው ቆንጆ የኦሊቭ ኦይል ጣም እናገኛለን። ይሄ ነገር ነው ብዙ ጊዜ አሁን የኦሊቭ ኦይል ጣም ይለወጥብናል። አንዳንዴ እንወደዋለን፣ አንዳንዴ አንወደውም። ይሄ የመጎምዘዙ ነገር ከፍተኛ የጣም ለውጥ ነው ያመጣው። ስለዚህ እንጂ የምናደርገው በምግባችን ውስጥ እነዚህ ጥንቃቄዎች ስናደርግ ነው። ሌላው የመጨረሻው ትኩረት የማንሰጠው ነገር ግን መጠንቀቅ ያለብን ኦሊቭ ኦይል ሁሉ ጊዜ ያው ሄልዚ ነው ሄልዚ ነው ሄልዚ ነው ነው የምንለው ነገር ግን በጣም ከፍተኛ የሆነ ካሎሪ ነው ያለው። ስለዚህ ለሌሎች ዘይቶች እንዳይበዙ ምግባችን ውስጥ እንደምንጠነቀቀው ለኦሊቭ ኦይልም መጠንቀቅ አለብን። ጠቃሚ ነው፣ ነገር ግን ሲበዛም ደግሞ ከሌሎች ዘይቶች ባልተናነሰ ጎጂ ነው የሚሆነው ከካሎሪው አንጻር ማለት ነው። ስለዚህ ይችንም ቲፕ አትርሷት። እንግዲህ ስለ ኦሊቭ ኦይል ያለው እውነታ ይሄ ነው። እናንተ ደግሞ አስተያየታችሁን የራሳችሁን ልምድ በኮሜንት ላይ ጻፉልኝ፣ የራሳችሁን ልምድ ሼር አድርጉኝ። ቪዲዮውን ከወደዳችሁት ደግሞ ላይክ ማድረጋችሁን አትርሱ። አዳዲስ የሆናችሁም ሰብስክራይብ በማድረግ የዚህ ቻናል ቤተሰቦች ሁኑ። በሌላ አዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም።